እሺ ውድ ተከታዮቼ ዛሬ ደግሞ ዊንዶው 11 እንዴት አድርገን እንጨናለን ወይም አፕግሬድ እናደርጋለን የሚለውን ነው የምናየው። በቅድሚያ ግን ዊንዶው 11ን በፍላሽ ወይም በማንኛውም ሲዲ ኦር ዲቪዲ በርን አድርገን ወይም በፍላሽ ሩፈስን በመጠቀም ቴብል ሰርተን እንዴት አድርገን ፎርማት እንደምናደርግ ነው የምናየው። በመጀመሪያ ያው ፍላሽ ያን እንሰካለን። ፋይሉ ያለበትን መፈለግ ነው። ይሄ የፍሌሽዋ ፍሌሽ 23 ፍሌሽ ካለ ፍሌሹን ስም ለመምረጥ ነው። ይሄኛውም አይሶ ኢሜጅ የሚለውን እንመርጣለን። ኢሜጅ ፋይሉን እዚህ ጋር ብራውዘር ግን እናመጣና እዚህ ጋር ዊንዶው 11 ዊዝ ኦፊስ ነው እሱን እንመርጣለን። እዚህ ጋር ሁለት አይነት የፎርማቲንግ ሃርድ ዲስክ ፎርማቲንግ አለ። ያው ሃርድ ዲስክ ብሮተን ፎርማት ስናደርግ ጂፒቲ ወይም ኤምቢአር ወይም ማስተር ቡት ሪከርደር የምንለው ባዮስ ፓርቲሽን ቴብል ነው የሚጠቀመው። ጂፒቲ ወይም ጋይድ ፓርቲሽን ቴብል የምንለው ደግሞ ዩኒፋይድ ኤክስቴንሲብል ፊርምዌር ኢንተርፌስ ወይም ዩኤፍአይ የምንለውን አልጎሪዝም ነው የሚጠቀመው። እነሱ እንደ ፍላጎታችን መጀመሪያ ማድረግ መጀመሪያ በጂፒቲ ከሆነ በጂፒቲ በኤምቢአር ከሆነ ኤምቢአር የሚለውን መርጠን ስታርት እንላለን ማለት ነው። ያው ፍሌሽ ላይ ያለውን ፋይል አጥፋው ወይ ያለኝ ነው። ከሌለ ያው ኦኬ እለዋለሁ። ፍሌሹ ባዶ መሆን ስላለበት ማለት ነው። ያው ችኛዋ እስክትጨርስ ጠብቀን መጨረሻ ላይ ስታርት ምትለዋን ከደገምን ሌላ ቴብል ስለሚያስደግም ካንስል ብለን እንወጣለን ማለት ነው። ይሄ አሁን እንደጨረሰ ካንስል ብለን እንዴት ፎርማት ማድረግ እንደምንችል እናያለን። ፓወር ኦን እናደርጋለን። ከዛ ከፍሌሹ ለመነሳት F12ን ደጋግመን እንጫንና ከፍሌሹ ቡት እናደርጋለን ማለት ነው። ከዛ ወደታች ወርደን ዩኤስቢ ሞር የሚለውን ወይም አንዳንድ ኮምፒውተሮች ላይ ሳንዲስክ የሚለውን እንመርጥና ቀጥታ ዊንዶው ዲስተለሩን እንመርጣለን። እሺ አሁን ከፍሌሹ ተነሳ ማለት ነው። እዚህ ጋ ባይ ዲፎልት ዩናይትድ ስቴትስ እንዳለ ኔክስት እንላለን። ኢንስታል ነው እንላለን። እዚህ ጋ ያው ፕሮዳክት ክሊክ ማለፍ እንችላለን። እዚህ ጋር ፕሮፌሽናል ነው ጊዜውን የመረጥኩት። እናንተ ሆም ከመረጣችሁ እንደመረጣችሁ እንደምርጫችሁ ማድረግ ትችላላችሁ። እዚህ ጋር ላይሰንስ አግሪመንት አግሪ ያደርጋለሁኝ። አፕግሬድ እና ከስተማይዝ አሉ። ለጊዜው እኔ አፕግሬድ የሚለውን አይደለም የምመርጠው፣ ከስተማይዝ የሚለውን ነው። ይሄ ፓርቲሽን ነው ያለችኝ። ሜሞሪ ሎካል ዲ እና ሲ ለመጠቀም ነው። ይህኛው ደግሞ ታችኛው ሀይድ እንዳይሆንብኝ ሌተር አሳይን ለማድረግ ነው። አሁን እንዲሁ ምለው ላይኛውን ሎካል ሲ እንዲሆን መርጬ ኔክስት ማለት ነው። ይህኛው ብዙ ደቂቃ ሊፈጅ ይችላል። ደቂቃዎችን ጠብቀን ሲጨርስ ሴቲንግን ማስተካከል ነው። ከዚህ በኋላ ብዙ ምን ያህል እንትን የሚል ነገር የለውም። ሴቲንግ ማስተካከል ነው።
ያው እንግዲህ ጨረሰ ማለት ነው። ይሄ ድጋሜ ከዲቪጂ ለመነሳት እየጠየቀ ነው። አሁን ኢንስቶል አድርጎ ጭኗል። ከዚህ በኋላ ሴቲንግ ነው የሚቀረው ማለት ነው። ማስተካከል ነገሮች ናቸው የሚቀሩት። ያው እዚህ ጋር እንዳልኩት የተወሰነ ሴኩሪቲ ነገሮች አሉ። ቋንቋ፣ የኪቦርድ ላይአውት እየመረጥ ነው የምንሄደው። እዚህ ጋር አሁን ኪቦርድ ላይአውት ነው የምመርጠው። ይሄ ያው ኮኔክሽን ስለሚፈልግ ነው። እኔ ሊሚትድ ብዬ ነው ማለፈው፣ ምክንያቱም ኮኔክሽን ለጊዜው የተጠቀምኩ ስላልሆነ። እሺ እንግዲህ ይህን የጨረሰ ያው ሴቲንግ የማስተካከል እነዚህ የሴኩሪቲ ኩዌሽንን እንደ አንሰር አለ፣ እነሱ መርጠን ኔክስት ኔክስት ብሎ ማለፍ ነው። እዚህ ጋር ብዙ የሚከብድ ነገር የለውም። ያው የዊንዶ 11 ስክሪን ኢሜጁ ይሄን ይመስላል ማለት ነው። እጅግ በጣም ደስ የሚል ነው። የተለያዩ ፊቸሮች ተጨምሮለታል። እነሱን በቀጣይ የምናያቸው ይሆናል። ዛሬ ያው ዊንዶው 11 እንዴት አድርገን ኮምፒውተራችን ላይ መጫን እንችላለን የሚለውን ነው ያየ ነው። ያው በቀጣይ ስለ ዊንዶው 11 አዳዲስ ፊቸሮች እና እንዲሁም ምንም ፎርማት ሳናደርግ ከዊንዶው 10 እንዴት ወደ ዊንዶው 11 አፕግሬድ ማድረግ እንችላለን፣ ዊንዶው ኢንሳይደርስ ምንድን ነው የሚለውን በቀጣይ እናያለን። አመሰግናለሁ።